ነው ሁለቱ ስለዚህ የቀረን ይሄኛው የላይ አፐር ያለው ፓርት እና የቶፕ ያለው ፓርት የቢጫው ፓርት እና የዝነኝ ከለሮች ማመሳሰል ነው የሚቀረን ስለዚህ ያኛው ከለር እንዴት እንሰራዋለን የላይኛው መጀመሪያ አሁን ሶስተኛው ስቴፓችን ሰከንድ ሮው ሰርተናል ማለት ነው አሁን ወደ ቶፕ እንሄዳለን ቶፕ የቢጫው ፓርት እንሰራለን ማለት ነው ስለዚህ የቢጫው ስንሰራ ሰንተር አለ ይሄኛው ሰንተር ቀጥ ያለ መስመር ሰርተሉናል በዚህ ሰዓት ምን እናደርጋለን እንደዚህ አድርገን አንጀምርም ወይም እንደዚህ አድርገን አንጀምርም ሁሌ ሰንተሩ ከኛ ፊት ለፊት ሆኖ እንደዚህ ብሎ እንዲሄድ ነው የምንፈልገው ማለት ነው እንደዚህ ነው የምንይዘው ይሄኛው ይዘን ስቴፕ አለ ስለዚህ ይሄኛው ሁሌ ቢጫ ሰንተር ስናደርገው እንደዚህ ሰንተር ሲሆን እንደዚህ ወይም እንይዘዋለን ወይ እንደዚህ እንይዘዋለን ስለዚህ ይሄኛው ደግሞ ፎርሙላ አለው then front sorry ቅድም አልነገርኳችሁም front ይሄኛው የመጀመሪያ ፊት ያለው በፊታችን ያለው በእኛ ፊት ያለው ይሄ እንደዚህ ማዞር front ይባላል እንደዚህ ነበር ወይም በዚህኛው ስናዞረው ደግሞ front prime ይባላል f prime ይባላል ይሄኛው f ይሄኛው f prime ይባላል ስለዚህ እዚህ ላይ ፎርሙላ ምንድነው የምንጠቀመው f u r u prime r prime f prime እንደዚህ ያስተካክልነዋል ስቲል ምን ሆነ እንደዚህ ሆነልን ማለት ነው ስለዚህ እነኚህ ፓርት ገና ናቸው አልተሳከሉም ስለዚህ ምንድነው የምናደርገው አሁን ደግሞ ፊታችን ምንድነው ይሄኛው ፖዚሽኑ እንዴት ነው የምናስቀምጠው ስንል እንደዚህ አዙረን በግራ እጃችን ሁሌ ይሄኛው እንርሳውና ይሄ እንደ ዲያጎናል ይዟል አንዱ ጫፍ አንዱ ሰንተር ወደ በዛኛው ሳይድ በባክ አንደኛው ደግሞ በግራችን ሁሌ እንይዘዋለን በዚያ እንይዘውም ስለዚህ ሁሌ ይሄ ቢጫ ከዚህ ቢጫው ይሄኛው ቢጫ በዚህ በግራ እጃችን መሆን አለበት አንደኛው ደግሞ ወደዛ ሳይድ መሆን አለበት ልክ ህጉ የሰንተሩ ህግ እንዳለ ማለት ነው ስለዚህ እንደዚህ ይዘናል በዚህ ይዘናል ስለዚህ ዘሴም ቱዛት ይሄ ህግ እንደግመዋለን ይሄ ፎርሙላ እንደግመዋለን ማለት ነው ስለዚህ እንደያዝነው እንደዚህ እንደያዝነው f u r u prime r prime f prime ስለዚህ መጣልን ማለት ነው ስለዚህ ይሄ የሞላ ነው ማለት ነው ስለዚህ በዚህ ሰዓት ደግሞ ምን እናደርጋለን ሌላ ስቴፕ ነው ይሄ ያለው ማለት ነው ስለዚህ ይሄ ደርሰናል መስቀል ወይም ደግሞ most of the time እንደዚህ ወይም ፊሽ ነገር አሁን ይሄ ፊሽ ነው የአሳስ እንትን ነው ያለው ላይክ እንደዚህ አይነት ሼፕ ነው ያለው አሳ ነው ማለት ነው ይሄ ስለዚህ እንደዚህ ይሄ ጂኛው አርሷትና ላይክ የፊሽ ሼፕ ነው ያለው ማለት ነው ይሄ ስለዚህ ይሄ ሲሆን ምን እናደርጋለን ይሄ እንዳለ ሆኖ ማለት ነው ችግር የለም ይሄ ማተራ ያደርግ ብቻ አሳ ካለ እዚህ ጋር አሳ ሼፕ ካለ አፉ ይሄ ነው ያው ይሄ ጫፉ ማለት ነው ስለዚህ ይሄ አፉ ነው ስለዚህ ምንድነው የምናደርገው በዚህ ወደዚህ ነው የምናደርገው ወደዚህ እጃችን ወደ ግራ እጃችን ማለት ነው እንደያዝ ነው ስለዚህ በዚህ ነው የምንይዘው ወይም እንደዚህ እንዳንይዘው ነው ስለዚህ በዚህ እንይዘዋለን ማለት ነው ስለዚህ ይሄ አንዱ ስቴፕ ነው ይሄ እንደዚህ ሊያጋጥመን ይችላል ይሄን ሲያጋጥመን ምን ይሆናል ፎርሙላ አለን ይሄን ሰራበታለን ኔክስት ይሄኛው ለመሙላት ነጩ ለመሙላት ማለት ነው ስለዚህ አሁን ደግሞ ያው ለዚህኛው ህግ ምንድነው ይሄ ፎርሙላ ነው የምንሰራበት ማለት ነው ስለዚህ ይሄ ፎርሙላ ምንድነው r u r prime u r u u r prime ሁለቴ u አለ ማለት ነው ሁለቴ እንገፋዋለን u በu ሳይድ ማለት ነው አፐር ሳይድ እንገፋዋለን ማለት ነው ስለዚህ ተከታተሉኝ በዚህኛው ስለዚህ እንደዚህ ይዘነዋል ይሄኛው ሁሌ ይሄ በሌፍት ራይት ምናምን የሚባልበት ነገር የለም ምክንያቱም ወደ ሌፍት አድርገናል ፊቱ ስለዚህ ይሄ ፊቱ ያሳው ፊቱ ወደ ሌፍት እጃችን ስላደረግ ነው በዚህኛው ነው የምንይዘው የምንጫወተው ማለት ነው አሁን ስለዚህ አሁን ያዙ r u r prime u r u u r prime ስለዚህ አሁን እንደዚህ መጥቷል ስቲል ዘ ሴም ነው ያለው ስለዚህ ምን እናደርጋለን አሁን እንደዚህ እንዳንይዘው ምን ብለናል የአሳ ሼፕ አለ ይሄ ስለዚህ አፉ በዚህ ሳይድ ነው ያለው ስለዚህ ወደዚህ ማዞር አለብን ወደ እጃችን እዚህ ሳይድ ማለት ነው እንደዚህ መያዝ አለብን ማለት ነው ስለዚህ ይሄን እንደያዘን ይሄ ፎሎው እናደርጋለን እንደግመዋለን ይሄኛው ስቴፕ ዘ ሴም ቱ ዛት ማለት ነው
r u r prime u r u u r prime ስለዚህ ኦልሞስት ተመሳሳይ ሆኗል ማለት ነው ስለዚህ ይሄኛው ነገር ድግግሞሽ ያጋጥማል ስለዚህ በዚህኛው ደግሞ እንሄዳለን ይሄ sometimes በዚህ ሆኖ ይሄ ራሱ እንደዚህ ከተደጋገመብን አንዳንዴ ያጋጥማል ይደጋገምብናል ይሄ ተመሳሳይ እንደዚህ ይሽከረከራል የሩቢኩ ሴትአፕ ይሆናል ከዛ ምን እናደርጋለን ባይ ኤኒ የሆነ በፈለገው ይሁን ይሄኛው ስቴፕ እንሰራዋለን እንደዚህ አድርገን አሁን እንረብሸዋለን መስቀል እንዲመጣ ይሄኛው መስቀል እንዲመጣ ያኛው ደግሞ ፎርሙላ አለ ያኛው ደግሞ ሲቹዌሽን አለው ኮንዲሽን አለውና ስለዚህ ይሄ እንደዛ እንሰራዋለን r u r prime u r u u r prime ስለዚህ እንዳልኳችሁ መስቀል መጣ ይሄኛው መስቀለኛው ቢጫ መጣ ማለት ነው ስለዚህ ይሄ በዚህ ኮንዲሽን ምን እናረጋለን የሚለው ነገር ነው አሁን በዚህ ሰዓት ምን እናረጋለን ስለዚህ አሁን በዚህ እንዲናሽከረከረውና የቢጫዎቹ ሁለት በላይ በጎን ቶፕ ኮርነር ላይ ሁለት ቢጫዎች አሉ በዚህ የለም አንድ ቢጫ ብቻ ነው ያለው በዚህም የለም በዚህም አንድ ቢጫ ስለዚህ ይሄኛው ባጋጠመበት ሁለት ቢጫ ባለበት ወደ ግራ እጃችን ሳይድ እናደርጋለን ይሄ ሳይድ እንደዚህ ሆኖ ግን እንደያዝን ቀጥታ ይሄ ህግ እንከተላለን ራሱ ማለት ነው ስለዚህ ፈለው አርጉኝ አሁን r u r prime u r u u r prime ስለዚህ ተመልሶ ወደ ፊሽ ይሄ ንጹህ ቢጫ የሌለበት ፊሽ መጥቶልናል ማለት ነው ይሄ ነው አሳ ሼፕ ያልኳችሁ ስለዚህ ምን እናደርጋለን እንደዚህ አይደለም እንደዚህ እናዞረዋለን ማለት ነው እንደዚህ ይዘነዋል ስለዚህ አሁን ደግሞ ምን እናደርጋለን ቀጥታ ይችኛው ህግ እንከተላታለን እቺ ጋር ኦልሞስት ደጋግማላች አንዳንዴ ፈጥና ትመጣለች ስለዚህ r u r prime u r u u r prime finally መጣች ቢጫዋ ተሰራች ስለዚህ በመስቀለኛው ቢጫ ሲገጥመን ሁለት ቢጫ በዚህ ባሉበት ሳይድ በዚህ እናረጋዋለን እንደዚህ እንይዘዋለን ኦልሞስት ፊሽ ከሆነ ደግሞ አፉ ወደዚህኛው እንይዘዋለን ከዛ ስለዚህ በዚህኛው ተመሳሳይ ይቺ ፎርሙላ እንከተላለን ማለት ፎርሙላዎቹ እንዳለ መጨረሻ ቪዲዮ ላይ አስቀምጥላችኋለሁ ዶንት ወሪ ስለዚህ ይሄኛው ፎሎ ካረግን በኋላ ይሄኛው ጨርሰናል ፋይናሊ ምንድነው የሚቀረን ይሄኛው ነው የላይኛው ኮርነር ቶፕ ኮርነር የሚባለው ነገር ይቀረናል ማለት ነው ስለዚህ ይሄኛው እንዴት ነው የምንሰራው ስቴፕ አለው ይሄኛው ስለዚህ አሁን ይሄኛው ምንድነው የቀረን ይሄኛው ሰርተነዋል የታችኛውም ተሰርቷል የላይኛውም ተሰርቷል የመቀረን የዚህኛው አጀስትመንት ነው ስለዚህ የአፐር ሳይድ ስለዚህ ምንድነው አራተኛው ስቴፓችን ቢጫው የቶፕ ጨርሰናል ማለት ነው ስለዚህ የአምስተኛው አፐር ሮ የሚባለው ይሄኛው ሮ እንዴት እንሰራዋለን የሚለው ነገር ፎርሙላ ይኖረዋል ስለዚህ ፎርሙላው ተከታትለን እንሰራለን ይሄ if else አለው ይሄም ህግ አለው ስለዚህ ይሄኛው አሁን ቀጥታ ፎሎው ስናረጋው ይሄ ሩሉን ምንድነው ይሄኛው ፎርሙላ አለን ኦልሞስት ይቺ የመጀመሪያው ያለችው አዲስ ናት ለዚህኛው ብቻ ለዚህች ሮ ብቻ የምትሆናት ግን ይሄኛው ግን ኦልሞስት የመጀመሪያው ላይ እዚህ ጋር ፊሽ ከሰራን በኋላ ነጭዋ ለመጨረስ የተጠቀምንበት ይሄኛው ፎርሙላ አለ ከሱ ጋር ይቀጥላል ከዚህኛው በኋላ ይሄ ይቀጥላል ይቺኛው እስክናስተካክላት ማለት ነው ስለዚህ ይሄ አዲስ ፎርሙላ አይደለም የዚህኛው የነበረው ከዚህ በፊት ግን ይሄኛው ጀምረንበታል ቀጥለንበታል ማለት ነው ስለዚህ ይሄ ህግ ፎሎው እናደርጋለን ስለዚህ ባይ ኤኒ ለምሳሌ ይሄ ከለር አለ ለምሳሌ ይሄ ይቺኛው ብቻ ነው ሁለቱ ብቻ ነው የጎደለበት አይደለ የሰ ሼፕ አርጓል አይደለ የግዕዙ ሰ ማለት ነው እንግዲህ ስለዚህ እንደዚህ ያርገናል አይደለ ይቺኛው በግራ እናረጋታለን ሌሰይ በዚህ እንያዘውና ይሄ ግን ከተላው ለምሳሌ l u r u prime l prime u r prime አርገናል አያችሁ ፊሽ ይመጣል ይሄ ተረብሿል አሁን ይሄኛው እየሰራን ያለን ይሄ እየተረብሽ ነው ፊሽ ነው ያቆመው አሁን ፊሽ በመንድነው ሶልቭ የምናደርገው ቀድም እንዳሳየዋችሁ ይሄ ራሱ ይሄ ነው ማለት ነው ለዛ ነው ከዚህ ቀጥላል ያልኳችሁ ስለዚህ የፊሽዋ ህግ ደግሞ ፊሽ ስንሰራባት የነበረችው ህግ አሳዋ በዛ እንቀጥላለን r u r prime u r u u r prime ይሄ
አሁን ይሄኛው አልቋል ይሄኛው ተስተካክሎልናል ማለት ነው አሁን ፋይናሊ ምንድነው የቀረን ሁለቱ እዚህ ጋር መሆን እዚህ ጋር ደግሞ ያሉት እዚህ ጋር መሆን ነው አሁን እቺኛው ከደረስን ላይቀር አሁን ቀጥላለን እቺኛው ስለዚህ እቺን ደግማታለን ራሷ አንድ ከለር ተመሳሳይ እስኪመጣ L U R U prime L prime U R prime then R U R prime U R U U R prime ስለዚህ ይሄኛው ተሸፍኗል ይሄም ተስተካክሏል ኦልሞስት ይሄኛው ያደክማል እዚህ ጋር ትንሽ ይድግግሞሽ ይፈልጋል እንደቀድሙ ይሄኛው ተመሳሳይ እንደገና እንደግመዋለን ይሄኛው ተመሳሳይ በግራ እጃችን ይዘን L U R U L prime U R prime R U R prime U R U U R prime ስለዚህ ይሄን ይዘነዋል ስለዚህ የተረበሸው ብቻ ነኝ ብቻ ወደዚህ ማምጣት ነው ይሄ ደግሞ የራሱ ህግ ፎሎው እናረጋው አለ ስለዚህ አሁን ነኝ ብቻ ናቸው ወደ አሁን ይችኛው ከለር ወርስ የት መምጣት ነበረባት ለሴ እዚህ እናረጋታለን አሁን እነኚህ ከለር ወደ ከለራቸው መሄድ አለባቸው ወደዚህ ይችኛ እዚህ ጋር ያሉት ደግሞ እዚህ ጋር ያሉት መምጣት አለባቸው ስለዚህ ይሄኛው ደግሞ ምንድነው ፎሎው እናረጋው ህግ አሁን ስለዚህ ያሁን ሁሉም እንደዚህ ካለ ኦልሞስት ይችኛዋ ደጋግመን አንድ ሮ ብቻ እስክትመጣልን እንሞክራለን L U R U prime L prime U R prime R U R prime U R U U R ስለዚህ እንደዚህ መጥቷል ስለዚህ ይሄኛው ኦልሞስት ተመሳሳይ ነው ድግግሞሽ ነው L U R U prime L prime U R prime R U R prime U R U U R R prime ስለዚህ this one is R prime sorry ስለዚህ ይሄኛው እንደዚህ ድግግሞሽ ያመጣን ይሄኛው አረው ሰርተናታል ስለዚህ ምንድነው ምናረጋት አዙረን ይችኛው ወደ ቦታው እናረጋታለን ስለዚህ ዘርቬስት እቺ እና እቺ ፓርት ብቻ ነው የቀሩ ወደ ቦታቸው መግባት ይሄኛው ቦታው ገብቷል ስለዚህ ምንድነው ምናረጋው ይሄ የሞላውን የተሰራውን በስተጀርባ እናረጋዋለን ይሄ ከፊታችን አድርገን ይሄኛው ግን አደባክ እናረጋዋለን ማለት ነው ስለዚህ ይችኛው እንደዚህ ይዘን ሌላ ፎርሙላ አለችን ይችኛው ፎርሙላ እንይዛታለን ማለት ነው ስለዚህ ይቺን ፎሎው እናረጋለን F2 ማለት ሁለት F ማለት ነው F F U L prime R prime F F L R U F F ብለን ይመጣልናል ማለት ነው ስለዚህ ይሄኛው ሰርተናል ኦልሞስት ካልመጣልን አንድ የሚያስደግመን ከሆነ ደግሞ ይችኛው ተመሳሳይ እንደገና እንደግማታለን ማለት ነው ስለዚህ እንደዚህ አድርገን ነው የምንሰራው ያው ከበድ ያለ ነገር ካለ ያው ለመጀመሪያ ጊዜ ያው እንዲ ትንሽ ከበድ ይላል ወይም ኮምፕሊኬትድ ነገር ይሆናል ግን ኦልሞስት ፎሎው ካረግነው ቲዩቶሪያሉ እየደገምነው ስንሄድ አራዲስ ነገሮች ፌስ ያደርግን ስንሄድ ቀላል ይሆናል እና ስቴፕ ተከትለን ነው መጨረሻ ላይ the last ስቴፓችን አርገናል ማለት ነው ስለዚህ ይሄኛው ህጎቹ ፎርሙላዎቹ ለብቻቸው ኋላ አረግላችኋለሁ እነዛ አርጋችሁ መከታተል ትችላላችሁ መስራት ትችላላችሁ በጣም አመሰግናለሁ ለተከታተላችሁኝ ሰብስክራይብ እና ላይክ እንዳትረሱ ፎሎው አርጉኝ ሌላ ቲዩቶሪያሎች የኮምፒውተር የሞባይል ኤኒ ላይፍ ሃክስ የሳይንስ የኢንጂነሪንግ ቲፖች ይዤላችሁ መጣለሁ ስለዚህ ሰብስክራይብ በማድረግ ተከታተሉኛላችሁ ማለት ነው ስለዚህ አመሰግናለሁ goodbye ማጠቃለያ ይሄ ፎርሙላ አስቀምጥላችኋለሁ መጀመሪያ ስቴፓችን ዴይዚ ሰርተናል ይሄ ቢጫ ሰንተር በነጭ ሰንት መስቀል ሰርተናል ዘን የባተም ያለው ነጩ ሰርተናል ስለዚህ ሰከንድ ሮው ደግሞ ይሄኛው ሮው ሰርተናል ቶፕ ሳይድ ደግሞ ይሄኛው ሳይድ ያለው ቢጫውን ሰርተናል መጨረሻ ላይ ቶፕ ኮርነሮቹ አስተካክለናል ስለዚህ ከመጀመሪያ እስከ መጨረሻ የነበሩትን ሩሎች እነኚህ ይመስላሉ ሌፍት ትሪገር ምንድነው ሌፍት ትሪገር በዚህ ይዘን
እንዲ ምናንቀሳቀሰው ይሄ ነው ስለዚህ l u prime l right trigger ደግሞ እነኚህ መልመድ አለብን እነኚህ ኮመን ናቸው እዚህ ውስጥ ብዙ አሉ ስለዚህ right trigger ደግሞ r u r prime left color ደግሞ u prime l u prime l prime right colored ሲሆን ደግሞ በዚህኛው ላይ ቶፕ ላይ right colored ሲሆን ደግሞ ምንድነው የምናደርገው u r prime እንሰራለን ማለት ነው ቢጫ ሴንተር ላይ እንዲ አይነት ሴንተር ላይ መስመር ላይ ሲፈጥርብን ሴንተር ሲሆን ደግሞ ቢጫ እንደዚህ then f u r u prime r prime f prime ስለዚህ ይሄ የዚህኛው ፕራይሙ ነው ይቀላል ነው ወደ ይሄ መስራት ነው የሚጠበቅብን ስለዚህ እዚህ ጋር ደግሞ ቢጫ ፊሽ ሲሆን እዚህ ጋር አሳ ሼፕ ሲሆንልን አሳ ሼፕ ሲሆንልን እዚህ ጋር ምንድነው የምናደርገው r u r prime u r u u r prime እንጠቀማለን ከዛ ቢጫ ይሞላል መጨረሻችን ቶፕ ኮርነር መጀመሪያ ስቴፕ አለች ይችኛው ፎርሙላ l u r u prime l prime u r prime r u r prime u r u u r prime ቺኛው ከሰራን በኋላ ቺኛው ሰንተሮቹ ብቻ ይቀሩናል ስለዚህ አንደኛው የቶፕ ኮርነር ይሰራል ይዛኔ ከዛ በኋላ የመጨረሻ ስቴፓችን f square f2 የመስራት ከዛ u l prime r prime f square l r u f square ስለዚህ እነኚህ ናቸው ከመጀመሪያ እስከ መጨረሻ ያሉትን ስቴፖች ፎርሙላዎች ማለት ነው ስለዚህ if የሚለው ነገር ግን ሁሌ በዚህ ሳይድ ምናረጋውና በዚህ ሳይድ ምናረጋው ሁሌ ማስተዋወስ አለብን እና ይሄን ይመስላሉ ፎርሙላዎቹ just guys ይሄን ተለማመዱ thank you